አድማጮች በዛሬው ደግሞ ያው በዚህ ኤፒሶድ ሞራሊቲ ምንድን ነው በሚል የጻፍኩት ማስታወሻ አለ። እሱን አቅርበዋለሁ። የሰው ልጅ ሞትን ለመቀበል ባለመፈለጉ ወይም ወደ ምንምነት መቀየሩን ባለመፈለጉ ከሞት በኋላ ሕይወት የሚለውን ሀሳብ ፈጠረ። እንደ አንድ በዚህ ዓለም ላይ ስትኖር የማደፋፈሪያ ወይም ሞቲቬት ማድረጊያ መሆኑን ስትመለከተው በሰው ልጅ ፈጠራ ትደነቃለህ። የሰው ልጅ ከሞት በኋላ ሕይወት መኖሩን ራሱን ለማሳመን ያልፈነቀነው ድንጋይ የለም ማለት ይቻላል። የሃይማኖቶችን መራቀቅና መወሳሰብ ስትመለከት በእርግጥም ይህንን ማድረጉን ፍንትው አድርጎ ያሳያል። ይህ እንግዲህ በእኔ አስተያየት የመጀመሪያው ሰው ከራሱ ጋር ወይም ከእውነታው ጋር ላለመስማማት ከሚኖረው ፍላጎት የሚመነጭ ነው። ይሁንና ሞት መኖሩ ወይም ወደ ምንምነት መቀየርህን መቀበልህ በዚህ ዓለም ላይ ስትኖር ያለውን የመኖር ጣፋጭነት ወይም ጣዕም ይቀንሰው ይሆን? አይቀንሰውም። እውነትን ተቀብለህ በእውነት ውስጥ ለመደሰት መደረግ ያለበትን ማድረግ ነው ያለብህ። እውነተኛው የህይወት ጣፋጭነት ያለው በዚህ ውስጥ ነው እንጂ የሌለን ነገር አለ በማለት ራስን በማታለል አይደለም። ራስን በማታለል የምታገኘው ጊዜያዊ ደስታ እንደ ሐሺሽ እንደ ድረግ ህሊናህን የሚያታልልና ከድረጉ ስትነቃ ተመልሰ እንደምትገባበት የጭንቀት ዓለም ውስጥ የሚያስገባህ ነው። ሞት አይቀርም። ስለሆነም ሞትን ተቀብለህ በዚህ ውስጥ ነው ደስታ መፈለግ ያለብህ። ደግሞም ይቻላል። የሰው ልጅ በዚህ ዓለም ላይ ሲኖር ወይም እስካለ ድረስ ህይወቱን የሚያጣፍጡ ነገሮችን ፈጥሯል። ሙዚቃው ብትል፣ ምግቡ ብትል፣ አርቱ ብትል፣ ሁሉ ነገር የሰው ልጅ ህይወቱን ለማጣፈጥ እና የተሟላ ለማድረግ የሰራቸው ነገሮች ናቸው። የሰው ልጅ በህይወቱ እያለ የሚያስፈልጉትና ህይወቱን የሚያጣፍጡት ሁለት ነገሮች ናቸው፣ ስራና ሴክስ። ሰው ለመኖር መብላት፣ መልበስ፣ መጠለያ፣ ማደሪያ ያስፈልገዋል። ለዚህ ገንዘብ ያስፈልገዋል ማለት ነው። በህይወት ለመቆየት ገንዘብ ያስፈልገዋል ማለት ነው። ገንዘብ ለማግኘት ደግሞ መስራት አለበት። ስራ ግን ከዚህ በተጨማሪ ደግሞ የሰው ልጅ ህሊናውን የሚወጥርበት ቢዚ የሚያደርግበት የህሊና እርካታ የሚያገኝበት ተፈጥሮ በማሸነፉ እርካታ የሚያገኝበት የማንነቱ መገለጫ ነው። ሴክስ ደግሞ ያው ተፈጥሮ ነው። ከማንኛውም ህይወት ካለው ፍጥረት ጋር የምንጋራው ነገር ነው። እንደ ተፈጥሮ ሰው ራሱን እየወለደ እያራባ ይኖራል። እንደ ተፈጥሮ እነዚህ ሁለት የሚፈላለጉ ተቃራኒ ጾታዎች ሆኖ ነው ሰው የተፈጠረው፣ ተፈጥሯዊ መገለጫው ማለት ነው። የወንዱና የሴቷ መፈላለግ ልክ ውሃ በግራቪቲ ምክንያት ወደ ቁልቁል ለመውረድ እንደሚገፋው ማለት ነው። ፖዚቲቭ እና ኔጌቲቭ ቻርጆች እንደሚፈላለጉት ማለት ነው። እናም ሰው እነዚህ ተፈጥሯዊ ስለሆኑ ያስፈልጉታል። ከነዚህ ተነጥሎ ሊኖር አይችልም። የሞራል ህጎች ወይም መመሪያዎች የምንላቸውን መርሆች እንደው በተፈጥሮ ውስጥ ያለ ቁጭ ያለ ፈልገን የምናገኘው ነገር ሳይሆን እኛ ሰዎች በአንድ ወይም በሌላ መልኩ የሰው ልጅ ሲኖር ደስታውን ለማሳካት ምን ማድረግ ይኖርበታል የሚለውን ጥያቄ ለመመለስ የምንፈጥራቸው የፈጠርናቸው የህይወት መመሪያ መርሆች ናቸው። በብዙ ጸሐፊዎች ግን ሞራሊቲ በሰው ልጅ ላይ ከውጭ የሚጫን ሁልጊዜም የነበረ ፈልገ የምታገኘው አይነት አድርገው ነው የሚያቀርቡት። እኔ በእኔ አስተያየት ግን ሞራሊቲ ከውጭ የሚጫን አይደለም። የሞራል ህግ የሰው ልጅ እንዴት ደስተኛ እና የተሳካ ሊሆን ይችላል ለሚለው መሰረታዊ የህይወት ጥያቄው መልስ የሚሰጠው ትክክል የሚሆን አይሁን ሊያመልጠው የማይችለው ጥያቄና ወደደም ጠላ መልስ ሊያገኝለትና አውቆም ሆነ ሳያውቅ የሚተገብረው ህግ ነው። ሰው አስቦ መርጦ እየወሰነ እንዲኖር ሆኖ የተፈጠረ ስለሆነ እንዴት እንምረጥ የሚለውን ጥያቄ ሊያመልጠው አይችልም። ተፈጥሮ ከምረጥ ውጭ ሊሆን አይችልም። ይሁንና ሲመርጥ እንዴት ይምረጥ፣ እንዳይሳሳትና እንዳይጎዳ ሊያከብራቸው የሚገቡ መርሆች ምንድን ናቸው ለሚለው ምላሽ የሚሰጡ ናቸው። እነዚህ መርሆች የምንላቸው የማሰብ ደረጃችን እየተራቀቀ ሲሄድ የተፈጠሩ ናቸው። ማለትም ሰዎች ምርጫቸውን የሚመሩበት የሆነ ፍሬምወርክ ያስፈልጋቸዋል። ይሁንና ፍሬምወርኩ እርስ በራሳቸው የሚጋጩና ደስታችንን የሚቀንሱ ወይም ወደ ችግር የሚመሩን እርስ በራሳቸው የሚጋጩ ሀሳቦች፣ መርሆች ያሉት ሊሆን ይችላል።
ስለሆነም ራሳችንን ከስተት ለመጠበቅና ለማዳን ብለን በሕይወት ተሞክሮ ያገኘናቸው ሐሳቦች ናቸው። ማለትም ልክ እንደ ተፈጥሮ ሕግ ልንከተላቸው የሚገቡ መርሆች ናቸው። ለምሳሌ የተፈጥሮን ሕግ በማጥራት ተፈጥሮ የሚሰራውና የሚንቀሳቀሰው እንዲህ ነው እንዲያ ነው እንላለን። ከዚህ ውጭ ከሕግ ውጪ ሂድ ብንለው አይሄድም። የሰው ልጅም ውሳኔውን ሲወስን ሊመራበት የሚገባ አጠቃላይ መርሆችን እናስቀምጣለን። ከዚህ ውጭ ቢሄድ ከራሱ ጋር መጣላት ነውና ራሱን ይጎዳል ብለን ነው። ራሱን ጎርቶ ምን ይሆናል እንዴ? ራሱንም ጎርቶ ራሱን ለሞትም ሊያጋልጥ ይችላል። ይሁንና ሕጉንስ ተከትሎ ቢሆን ራሱን ከሞት ሊያድን ይችላል ወይ የሚል ጥያቄ ሊነሳ ይችላል። መነሳቱም ተገቢ ነው። እኛ ሞራሊቲ የምንከተለው ከሞት ለመዳን አይደለም። እርግጥ ነው አብዛኛዎቹ ጸሐፍት እነዚህን የሞራሊቲ ሕጎች መከተል ከሞት በኋላ ሕይወት እንዲኖረን ያደርጋል ብለው ይሰብካሉ። መርሆቹ ተቀባይነት እንዲኖራቸውና ሰው እነዚህን መርሆች እንዲተገብራቸው ብለው እንደዚህ ከሞት በኋላ ሕይወት አለ ብለው ማጠናከሪያ አድርገው ያቀርቡታል። ይሁንና በአንድ ነገር እንስማማለን። ሕይወት ከሞት በኋላ ቢኖርም ባይኖርም እነዚህን መርሆች መከተል አሁን መሬት ላይ ከሞት አያድኑንም። ታዲያ ከሞት ካላዳኑን ምንድን ነው ጠቀሜታቸው ብሎ ሰው ሊጠይቅ ይችላል። ሰው በዚህ ዓለም ላይ እስካለ ድረስ ኑሮ የተሳካና በደስታ የተሞላ እንዲሆን ይፈልጋል። እያማረረና እየተሰቃየ መኖር አይፈልግም። ሁለተኛ፣ ሰው በራሱ ስህተት ሞቱን እንዲፋጠንም አይፈልግም። እነዚህ አማራጮች ስላሉ ነው ሞራሊቲ የሞራል ሕግ እንዲኖረን የግድ የሚሉት። ይሁንና አንዳንድ ሰዎች መሞቴ ላይ አይቀር ብለው የሚኖሩና ሞራሊቲ አያስፈልግም የሚሉ አሉ። እነዚህ ያለ ሞራል ሕግ ስለሚኖሩ ሳይሆን ስለ ሞራሊቲ ወይም የሞራል ሕግ ካላቸው የተሳሳተ ግንዛቤ የሚመነጭ ነው። ማለትም ሞራሊቲ ከሞት በኋላ ሕይወትን ለማረጋገጥ እንደ ዋስትና መወሰዱን ስለማይቀበሉ ነው። ይሁንና በዚህ ዓለም ላይ የደስታን መንገድና ኑሮ ለመኖር ነው የሚፈልጉት። አልጨናነቅም፣ ደስ ብሎኝ ኑሮ ብሎኝ ኖሬ ልሙት ብለው ነው። ነገር ግን ምን ቢያደርጉ ነው ደስ ብሏቸው የሚኖሩት? ይህን ጥያቄ አይጠልፍም። ዝም ብለህ መኖር አይቻልም። ሞራሊቲ ወይም ሞራል ሕግ የመልሰው ጥያቄ ይሄ ነው። ይሁንና የሜንስትሪም ሰበቃ ሞራሊቲ ወይም የሞራል ሕግን ማክበር በዚህ ዓለም ላይ ሲኖሩ በደስታ እንዲኖሩ ምን ያስፈልጋቸዋል የሚለውን ጥያቄ እንደማይመልስ፣ የሞራል ሕግን ማክበር በዚህ ዓለም ላይ ለአድራጊው ሕጉን ላከበረው ደስታን ሳይሆን ሐዘንን፣ ፍላጎቱን ማሳካት ሳይሆን ግዴታን የያዘው ተደርጎ ስለሚሰበክ ነው ሰዎች ለሞራሊቲ የሞራል ሕግ ወዘተ ጥላቻ እንዲፈጥሩ ያደረገው። ሰው ግን ከምርጫ ውጭ ሊኖር እንደማይችል ሁሉ ይህንን ምርጫውን ከሚገዛ ሕግ እኔ የሞራል ሕግ ከምለው ነፃ ሊሆን አይችልም። ምርጫው የትኛው የሞራል ሕግ ይሻለኛል የሚለው ነው። አንድ ሰው በግልጽ ለራሱ የራሱን የሞራል ሕግ ካላዘጋጀ ሌሎች በወሰኑት የሞራል ሕግ እየተመራ መሄዱ የማይቀር ነው። ሌሎች ያዘጋጁትን የሞራል ሕግ ከመከተል ውጪ ምርጫ የለውም። በጣም ጠባብ አመለካከት ያላቸው አንዳንድ ሰዎች ወይም ሊቃን ተማሪዎች የእነሱን ብቻ ትክክል መንገድ ብሎ የሚያምኑትን የሞራል ሕግ ሲሉት የእነሱን ብቻ የሞራል ሕግ ሲሉት ከዚህ ውጭ ያለውን ግን ኢሞራል፣ ለሞራል ሕግ የማይገዛ የሚል አድርገው በተሳሳተ መልኩ ያቀርቡታል። ይሄ ግን ትክክል አይደለም። ሰው ያለ ሞራል ሕግ ሊኖር አይችልም። ሰው የሚመርጠውን በመፈጠሩ ሞራልም የሞራል ሕግም አብሮት የሚኖር ነው። ሰው ከምርጫ ውጭ ለመኖር አለመቻሉ ተፈጥሯዊ ከሆነ ከሞራል መርሆ ውጪ አለመኖሩም ተፈጥሯዊ ነው። ልዩነቱ የሞራል ሕግ በማስቀመጥና ባለማስቀመጥ ሳይሆን አንድም አውቆ አስቦ የሚከተለው የሞራል ሕግ በመኖርና በግብታዊነት የሚከተለው ሌሎች የሰሩትን የሞራል ሕግ መኖር ወይም ከተለያዩ የሞራል ሕጎች መካከል አንዱን የመምረጥ ጉዳይ ነው። ለምሳሌ ያህል አሸባሪ የሚባሉ ሰዎችን በመግደል ሕፃናትን በመግደል ፍላጎታቸውን ለማሟላት የሚፈልጉ ሰዎች ለእነዚህ ይሄ የሞራል ሕጋቸው ነው። የሚፈለገውን ውጤት ውስጣዊ ደስታና እርካታን ሐሴትን ያመጣላቸዋል አያመጣላቸውም፣ ይሄ ሌላ ጥያቄ ነው። ይሁንና የሰው ልጅ ሕሊና ፍላጎቱ ይህንን ተፈጥሮ የሆነውን እርካታና ደስታ ማግኘት ነው። ስለሆነም ሰው ከሞራል ሕግ ውጭ ሊኖር አይችልም።
ሐሳብ የሆነ እንደመኖር መጠን አስቤ ስወስን የውሳኔን ትክክለኝነት በምን አረጋግጣለሁ? ትክክለኛ ውሳኔ ለመወሰኔ ማረጋገጫዬ ምንድን ነው የሚለውን የምታረጋገጥባቸው መሰረታዊ መስፈርቶች ናቸው የሞራል ህጎች። ይሁንና አዋቂ ነን ኤክስፐርት ነን በሚሉ ሰዎች የሞራል ህግ ወይም መርሆች ተብለው በተዘረዘሩ ዝርዝሮች አካባቢ ለረጅም ጊዜ የተፈጠሩ ምስቅልቅሎች እና እርስ በራሳቸው የተወሳሰቡ ሀሳቦች ሰው አስቦ መርሆቹን እንዳያጠራ የሚያደርጉ እንዳይገባው የሚያደርጉ ናቸው። አንድ ቀና ሰው ይህንን እነዚህ ምሁራን ነን ያሉት ኤክስፐርት ነን ያሉት በጊዜ በሂደት እየተበተቡ የዘረጉትን የሞራል ህግ ለመተንተንና ለማጣራት ሲፈልግ ይህ የሞራል ህግ ብሎ ብዙ ታዋቂና የተማሩ ሰዎች የሚባሉ የሚሰብኩት በብዙ ቅራኔዎች ተውተውትቦ ያገኘዋል እና ብዙ ለመመራመር እንዲገፋ ያደርገው ፍላጎቱን ያጣል። ምንድን ነው የሞራል ህግ ማለት ብሎ በጣም ግራ እንዲገባው ያደርጋል። ነገር ግን ይህን ባለማድረጉ እነዚህ ሰዎች የተበተቡትን ተብትበው በቅራኔ የተሞላውን የሞራል ህግ ባለመረዳቱ ያለ ሞራል ህግ ይኖራል ማለት አይደለም። ሌሎች በፈጠሩት ሞራሊቲ እየተመራ ሳያውቀው በተለመደው አሰራር ውስጥ ሌሎች ትክክል ነው የሚሉትን ነገር እያደረገ መኖሩ ግን አይቀርም። ለምሳሌ አንድ ዘመዱ ሲሞት ውስጡ ቢፈልግም ባይፈልግም ማልቀስ፣ ጥቁር መልበስ፣ ጸጉር መላጨት ወይም ጸጉርን ማሳደግ የሞራሊቲው አንድ መርሆ ነው። አብዛኛው ሰው ግን ይሄ ለምን ያስፈልጋል የሚለውን ሳይመረምር ሰዎች የነገሩትን ተቀብሎ ይተገብራል። ቀደም ብሎ ስለ ሴክስ እና ስራ አንስቻለሁ። ሰው ገንዘብ ይፈልጋል። ለምን? ለነገ ህይወት ዋስትና ለማግኘት፣ ነገን ላለመጨነቅ፣ ወደ ችግርና ሰውን ወደ መለመን እንዳይገባ ነው። ስለሆነም ሀብትህን ባበዛው ቁጥር የነገን ዋስትና አሳደግ ማለት ነው። ሰው ዋናውን የህይወቱን ጊዜ እዚህ ላይ አተኩሮ ሲተጋ እንመለከተዋለን። ይሁንና ገንዘብን ደግሞ እንደገና ሴክስን ሊገዛበት ይጠቀምበታል። ደስ ያሰኝ አያሰኝ ሌላ ጉዳይ ሆኖ ሴክስን ይገዛበታል። በሌላ በኩል ሴክስንም ሴቶች ገንዘብ ለማግኘት ዘዴም ይጠቀሙበታል። ሴቶች በተለይ በህይወት ለመኖር የሚያስፈልጋቸውን ገንዘብ በቀጥታ ከመስራት ይልቅ ወሲብን እንደ ገንዘብ ማግኛ አድርገው ይጠቀሙበታል። ወንዶች እንዲህ የሚያደርጉ አይኖሩም ማለት አይደለም። ግን በዋነኛነት ለማስቀመጥ የፈለኩት ምንድን ነው? ሴክስ እና ገንዘብ፣ ወሲብ እና ገንዘብ ወይ ደግሞ ሀብት በህይወት ለመኖር ሁለት መሰረታዊ ጉዳዮች ናቸው። ገንዘብ በህይወት ለመኖር ያስፈልጋል፣ መብላት መጠጣት ያስፈልጋል። ሴክስም ተፈጥሯዊ ነገር ነው። እነዚህ መሰረታዊ ጉዳዮች ናቸው። እኔ ግን እነዚህ ሁለቱን ነጣጥለን ብናያቸው ይሻላል እላለሁ። ሁለቱም አስፈላጊ ናቸው፣ ለህይወታችን ተፈጥሯዊ ናቸው። ነጣጥለን ብናያቸው እላለሁ። ለምሳሌ ማለትም ወሲብን በገንዘብ ሳይሆን ያው በማንነት ወይም በተፈጥሮ ማግኘት ይበልጣል፣ እንዲሁም ገንዘብን ደግሞ ንጹህ ስራ ሰርተ ማግኘት ይበልጣል እላለሁ። ይህንን የማደርገው ለምንድን ነው? በገንዘብ የገዛኸው ወሲብ ያለ ገንዘብ እንደገዛኸው በማንነት እንደገዛኸው ወሲብ አይጣፍጥም። በሴክስ እወድሃለሁ ብለህ ተቃራኒ ጾታን አታለህ ካገኘው ገንዘብ በቀጥታ ሳታታልል የሆነ ነገር አቅርበህ እንዳምታገኘው ገንዘብም አይጣፍጥም። ስለሆነም እነዚህን ነገሮች ማግኘት ብቻ ሳይሆን ጣፋጭነቱን ጣዕሙን በጨመረ መልኩ ማግኘት እፈልጋለሁ። ስለሆነም ሴክስን እንዴት ማግኘት አለብኝ? ገንዘብ እንዴት ማግኘት አለብኝ? ጣፋጭነቱን በተሟላ መልኩ ለማግኘት በሚያስችለኝ መንገድ ለማግኘት እፈልጋለሁ። ለዚህ የምከተላቸው የራሴ መርሆች አሉኝ፣ እነሱን እከተላለሁ። ሰዎች የሞራል ህግ ተከትለን የምንሄደው በወሲብ በሴክስ ሀዘንንና ባዶነትን እንዳናገኝና እንድንደሰት ነው። ገንዘብንም ስናገኝም ባዶነትና ሀዘንን ወይም ስጋትን ሳይሆን ደስታን እንድናገኝ ስለምንፈልግ ነው። እነዚህ ነገሮች ለሰው ልጅ አስፈላጊ ናቸው። ይሁንና እነዚህን የምናገኝበት መንገድ ደስተኛ ወይም ሀዘንተኛ ሊያደርጉን ይችላሉና እኛ ደግሞ ሀዘንን ሳይሆን ደስታን ስለምንፈልግ እንዴት ደስተኛ ሊያደርጉን ይችላሉ? እንዴት ብናደርግ ነው ገንዘብንም ማግኘት ሴክስን ማግኘት ደስተኛ ሊያደርግን ለሚለው ሊያደርገን ይችላል ለሚለው መርሆች ያስፈልጉናል ማለት ናቸው። እነዚህ መርሆቻችን የመልሱት ጥያቄ ምንድን ነው? አንደኛ፣ በመጀመሪያ ነገር እነዚህ ነገሮች የግድ ያስፈልጉናል፣ ከእነዚህ ውጭ ልኖር አንችልም ወይ የሚለውን ይመልሳል። ያው እንዳልኩት ከእነዚህ ውጭ ልኖር አንችልም። ነገር ግን እነዚህ አስፈላጊ የሆኑ ነገሮችን ደግሞ ለማግኘት ስንተጋ በኑሯችን እርካታ ልናገኝባቸው ስለምንፈልግ እነዚህን የምንፈልገው ልንደሰትባቸው ነው፣ ደስታ እናገኝባቸዋለን ብለን ነው። ስለዚህ እንዴት ነው እርካታችንን ዘላቂ ለማድረግ
ምን እንችለው? በጊዜያዊ ደስታ ዘግይቶ የሚመጣ ሐዘንና ጭንቀትን፣ ችግርን ላለመግዛት ምን እናድርግ የሚለውን ጥያቄ መመለስ አለብን። ማለትም ጊዜያዊ ደስታችን ከፍተኛ ሐዘንና ሰቆቃ እንዳያመጣብን ለመከላከል ነው። ምክንያቱም አሁን የምንወስደው እርምጃ የነገ ማንነታችን ላይ የሚፈጥረው ተጽዕኖ ስላለው ነው። ነገ ላንመልሰው የማንችለውን ስህተት ሰርተን ልንጎዳ እንችላለን። ለዛሬ መኖር ማለት የነገ ህይወትን የሚያጨልምብን ዛሬን የሚያስደስትን ስራ ማለት አይደለም። ዛሬንም ኑር፣ ይሁንና ዛሬን ስትኖር ነገንም አብረህ እንዳታጨልም አድርገህ ኑር ነው። እነዚህ መርሆች ዛሬንና ነገን አስታርቀን እንድንኖር የሚረዱ ናቸው። ለምሳሌ በኢኮኖሚክስ ትምህርት የሚበልጸግ መንስኤው ቁጠባ ነው ይላል። ዛሬንና ነገን አስታርቆ ለመሄድ የቁጠባ መርሆን ተግባራዊ እንድናደርግ ይመክረናል። ያገኘነውን ሁሉ ዛሬ ብንበላ ነገ እንቸገራለን። ነገንም እንደምኖር ስለምናውቅ ለነገ እንቆጥባለን፣ ለነገ እናስባለን። ስለሆነም እንደ አንዳንዶቹ ዛሬ ኖረን ነገ ችግር ውስጥ መግባት አንፈልግም። ወይም እንደ ሌሎቹ አንዳንዶቹ ስለ ነገ ብቻ እያሰብን ዛሬ ደስታን ርቆን እንድንኖር አንፈልግም። ዛሬንና ነገን አስታርቀን መኖር እንፈልጋለን። ይህን የሚያስታርቅልን መርሆ ነው እንግዲህ እንደ ግለሰብ የስነ ምግባር መርሆ የምንለው። የፊዚክስ ህጎችን ተከትለን የምናገኛቸው አዳዲስ ግኝቶች ሰውን የሚጎዱ አድርገን ልንሰራቸው ወይም ሰውን የሚጠቅሙ አድርገን ልንሰራቸው እንችላለን። ይህንን የሚወስንልን የምንመራበት የስነ ምግባር መኖር ነው። አንድ ሳይንቲስት ተፈጥሮን በመመርመር ያገኘውን የምርምር ስራ ለበጎ ወይም በጎ ላልሆነ ነገር እንዲጠቀም የሚያደርገው የሚመራበት ስነ ምግባር ነው። ስለሆነም ሰው ከሞራል ህግ ውጭ ሊኖር አይችልም። ጥያቄው ትክክለኛው የሞራል ህግ የቱ ነው የሚለው ነው ማለት ነው። ሌላው እንግዲህ የተሳካ ህይወት ማለት ምን ማለት ነው? የተሳካ ህይወት ማለት ደስታ የሞላበት ህይወት ማለት ነው። ስለሆነም ግብ መሆን ያለበት ራስን ስለማስደሰት ብቻ ነው። ደስታ የሚገኘው በሚከተሉት ነው። አንደኛ፣ ስራን በጥራት በመስራት በጣም ጥሩ አድርገህ በሰራው በጣም ጥርት አድርገው በሰራው ልክ ደስታም በዛው ልክ ይጨምራል። ጥሩ አድርገህ ስራው ደስተኛ ትሆናለህ። አልከስክሰህ ከሰራው ደስታን አታገኝበት። ስለዚህ ስራን ከሰራ ይቅር በደንብ ስራው ደስተኛ መሆን፣ ፈተናን በመቋቋም ተስፋ ባለመቁረጥ እና በመቋቋም ደስተኛ ትሆናለህ። እውነታን በመቀበል ለምን ሆነ ብለህ ከእውነታ ጋር በመጋጨትና በመነዛነት ሳይሆን በቃ አንድ ነገር ከሆነ ተቀብለ ፈተናውን ለሌላ አሸናፊነት እንደመጣ እድል በመቁጠር ለመቋቋምና ለማሸነፍ መስራት። ማንኛውንም ፈተና ማንኛውንም ሀርድሺፕ ቢመጣ ይሄ ሊፈትነኝ ነው፣ ይህን ፈተና እንዴት አልፈዋለሁ ብለህ እንደ እድል በመቁጠር መሄድ ነው። ስለዚህ እውነታን መቀበል። ደስታ ከተቃራኒ ጾታ ጋር በሚኖር የፍቅር ግንኙነት ራስን በመሆንና ራስን ያለምንም ሽፍንፍን ስትገልጽ ይሆናል። ራስን ደብቀ የፍቅር ጓደኛ የምትላትን በመሸወድ ግን ደስታን ሳይሆን ባዶነትን፣ ጸጸትን ነው ብታተርፈው። ሌላው አእምሮን ማዝናናት ነው። ቀልድ፣ ሙዚቃ፣ ስዕል፣ ፊልም ወዘተ በማየት መዝናናት አእምሮ ሲያልፍ የሚፈልገው ማለት ነው። ስለሆነም ጊዜን ራስን ለማስደሰት ተጠቀምበት። ማድረግ የምትችለው እሱ ብቻ ነው። መንፈሳዊና አካላዊ ደስታ የሚለው ደግሞ የጻፍኩት የሚከተለው ነው። አካላዊ ደስታ በቀጥታ በስሜት የሚገለጹ ናቸው። ምግብ ስትበላ የሚሰማ እርካታ፣ የሞቀ ልብስ ለብሰ ጥሩ ሙቀት ሲሰማ የሚሰማ ደስታ፣ ጥሩ እንቅልፍ ተኝተ የሚሰማ እርካታ፣ የወሲብ ግንኙነት ስታደርግ የሚሰማ ደስታ፣ መጠጥ ጠጥተ ነርቭ ሲነቃቃ የሚሰማ ደስታ ናቸው። እነዚህ መገለጫቸው ስሜታዊ ነው፣ ኢሚዲየት ናቸው። መንፈሳዊ ደስታ የሚባለው ደግሞ በህሊና ስታስብ፣ ስታውጠነጥን፣ ኮንቴምፕሌት ስታደርግ የምታገኘው እርካታ ነው። ለምሳሌ ያህል የሆነ ነገር ስትመረምር በምርምር ውስጥ ሆነ የሚሰማ እርካታ አለ። የራስን ስራ ሰርተህ በሰዎች ላይ ጥገኛ ሳትሆን የኖርክ መሆንን ስታስበው፣ ስታውጠነጥነው የሚሰማ ህሊናዊ እርካታ አለ። ትክክል ነው ብለህ ያመንክበትን ስታደርግ ያንን ማድረግን እያሰብክ የሚሰማ እርካታ አለ። ከዚህ በተቃራኒው ሌላውን ሰው በመጉዳት ወይም ሌላው ሰው በማዘኑ የሚሰማ ስሜት አለ። ይሄ ብቀላ ስሜት ነው። ይህ ንጹህ የደስታ ስሜት ሳይሆን እኔ እንደቆሰልኩ እሱም ቆሰለ የሚል የተበቃይነት ስሜት ነው። አካላዊና መንፈሳዊ ደስታ ተጣጥሞ ሊሄዱ ይችላሉ፣ ይሁንና ሊጋጩም ይችላሉ። የሚጋጩት ቅድሚያ ለስሜታዊ እርካታ በመስጠት ስትሄድ፣ ማለትም የትም ፍጪው ዱቄቱን አምጪ የሚል መርሆን ስትከተል፣ ስጋዊ ፍላጎትን ብቻ የማርካት ሂደት ማለትም መንፈሳዊ እርካታን መስዋዕት ማድረግ ማለት ነው ጉዳት አለው። ስጋ የሚፈልገውን ያገኛል፣ መንፈስ ግን ሐዘንና ማቅ ይለብሳል። ስጋ ስል ዓለማዊ ማለትም ገንዘብን፣ ዝናን፣ ስልጣንን መፈለግና
ለእነዚህ ቅድሚያ መስጠት ነው። እነዚህ ጋር ስትሯሯጥ መንፈስ ግን ሐዘንና ማቅ ይለብሳል። ከዚህ በተጨማሪ ግን በንጹህ መንፈሳዊ ደስታን በሚያመጣ ሀሳብ ሳይሆን በተበቃይነት መንፈስ ተመርቶ የተገኘ ስጋዊ ስሜት ለበሽታ፣ ለተለያዩ ጉዳቶች ወይም ለሞትም ሊያጋልጥ ይችላል። በሌላ ጊዜ ደግሞ የሰው ልጅ በዚህ ዓለም ላይ የሚኖረው ለምንድን ነው በሚል የጻፍኩትን ላቅርበው። ነፍስ ከፍተኛው የእርካታና የነፃነት ደረጃ ላይ የሚደርሰው ሌሎች ስላሉ ሳይሆን ራሴ መርምሬ ትክክለኛነቱን አምኜ በምቀበለው እምነት ብቻ እኖራለሁ ብሎ ሲወስን ነው። ደግሞም የሚቻል ነው። ሌሎች ስላልቻሉ ወይም አንችልም ስላሉ ሊሆን የሚችለውን አይቀይረውም። ሰነፎች በመኖራቸው እጅና እግራችንን እንዲያስሩ መፍቀድ አለብን? ለምን ብለን እንዳያስሩን እንችላለን አንችልም ወይ የሚለው ሁለተኛ ጥያቄ ነው። ምክንያቱም አይቻልም ብትልም መሞት አይቀርም። ስለሆነም ይቻላል ሞክረ ብለ ሞክረ ብትሞት አይሻልም? አይቻልም ብለ ሁለት ጊዜ ከምትሞት ማለት ነው። መሆን የምትችለውን ለመሆን ከመጣር በላይ ምንም ምርጥ ኖብል የሆነ ነገር የለም እላለሁ። የተሟላ የደስታ ስሜት ምንድን ነው? በእኔ ግምት የተሟላ የደስታ ስሜት ስቴት ኦፍ ማይንድ አንድ ሰው ስለ ሞት ሳያስታውስ አንድን ስራ ለመስራት አቅዶ እንደሚያጠናቅቅና እንደሚሳካለት አስቦ ስራውን በጉጉትና በፍላጎት የሚሰራበት ሁኔታ ነው። ስራውንና የስራውን የመጨረሻ ውጤት ብቻ እያሰበ በዚህ ሆኖ የሚንቀሳቀስበት ሁኔታ ነው። አይዲያል የደስታ ሁኔታ ይሄ ይመስለኛል። ወይም ደግሞ የፍቅር ጓደኛ አለችው ወይም ሊያገኛት የሚፈልጋት የፍቅር ጓደኛ አለችው። እሷን ለማግኘት አቅዶ እንደሚሳካለት ገምቶ ግምቱን ለማድረግ ሲሰራ ወይም የፍቅር ጓደኛውን እንደማያጣት አውቆ ይህንን ለመጠበቅ አቅዶ የሚሰራበት ስቴት ኦፍ ማይንድ ነው። ይሁንና ይህ ስቴት ኦፍ ማይንድ ሁል ጊዜ ሊኖር ይችላል ማለት አይደለም። ከዚህ አይዲያል ስቴት ኦፍ ማይንድ እንዲወጣ የሚታገሉት በርካታ ውጫዊ ምክንያቶች አሉ። አንዱ የሞት ሀሳብ ነው። አሁን ብሞትስ ወይም ፍቅረኛ ብትሞትስ የሚለው አንዱ ሲሆን፣ ሌላው ደግሞ ሌሎች ሰዎች እቅዱን እንዳይሳካ ለማድረግ ያላቸው አቅምና ጉልበት እየታሰበው ተስፋ እንዲቆርጥ የሚያደርጉ ደስታን እንድታጣ የሚያደርጉ ሀሳቦች ናቸው። የሰው ልጅ እነዚህን ከደስታው የሚያናጥፉትን ሀሳቦች እየታገለ ወደ ጎን እየገፋቸውና ከሜሞሪ በማውጣት ወደ ደስታው ስቴት ኦፍ ማይንድ ለመመለስ በሚያደርገው ጥረት ነው ደስታውን የሚያቆየው። እነዚህን ከዚህ የደስታ ስቴት ኦፍ ማይንድ እንዲወጣ የሚያደርጉትን ሀሳቦች እንዴት ነው ሊቋቋማቸው የሚገባው? እንደማይኖሩ በመሸሽና አላየውም በማለት ነው ወይስ ፊት ለፊት በመጋፈጥ ነው? እነዚህን ሀሳቦች ለመሸሽ መሞከር የበለጠ ደጋግመው እየመጡ ደስታውን እንዲያጣ፣ እንዲያውም ከደስታ መንፈሱ ቀስ በቀስ ተንሸራቶ እንዲወጣ የሚያደርገው ነው። መሆን ያለበት በፊት ለፊት ተጋፍጧቸው የመረበሽ አቅማቸውን ከጊዜ ወደ ጊዜ እንዲያጡ በማድረግ ነው። ለምሳሌ ሞት አይቀርም። ስለሆነም ስለሞት እያሰበ ከሚሞት ስለሞት ሳያስብና ትዝ ሳይለው ቢሞት ደስ ብሎት ሞተ ማለት ነው። በሕይወቱ አልተጎዳም ማለት ነው። በመጀመሪያ ደረጃ ሲሞትም አያውቀውም። ነገር ግን እሞታለሁ፣ እንዲሆናለሁ የሚለው የሞት ፍርሃት ከተቆጣጠረው ደስታውንም አጥቶ በሞቱ ላይቀርም ይሞታል። ስለሆነም በእኔ አስተያየትና እምነት ይህ አይዲያል የሚለው የደስታ ስቴት ኦፍ ማይንድ እነዚህን ከዚህ ስቴት ኦፍ ማይንድ ሊያናጥፉት የሚፈልጉትን ሀሳቦች በመሸሽ ሳይሆን ፊት ለፊት በመጋፈጥ ነው ሊያሸንፋቸውና ወደ አይዲያል ስቴት ኦፍ ማይንድ ሊመለስ የሚችለው። ለዚህ አይዲያል ስቴት ኦፍ ማይንድ የደስታ ስቴት ኦፍ ማይንድ እነዚህን ስጋቶች እየታገለ መኖር ወርዝ ያደርጋል እላለሁ። በራሴ ህይወት እንዳየሁት እነዚህ ሀሳቦች እየመጡ የሚረብሹት ከስንት አንዴ ነው። አብዛኛውን ጊዜ አይመጡም። ለዚህም የቻልኩትን ፊት ለፊት እየተጋፈጥኩኝ ማለትም ሲመጣ አየዋለሁ። ምን አባቱ ሊያደርገኝ ነው ማለት እየተጋፈጥኩት እንጂ ከሀሳቡ ለመመሸሽ በመጣሪ አይደለም። በተደጋጋሚ ሀሳቦቹ ሲመጡ ልሸሻቸው ስሞክር ግን የበለጠ እኔን የመቆጣጠርና እኔ እና ከዚህ ከምፈልገው አይዲያል የደስታ ስቴት ኦፍ ማይንድ ሲያርቁኝና ሲያሸሹኝ ነው የማውቀው። ደስታ ምንድን ነው? ደስታ ምክንያታዊነት ነው፣ ራሽናሊቲ ነው ያልኩትን ደግሞ በማለት የጻፉት ደግሞ እንደሚከተለው ነው። የሰው ልጅ አእምሮ የሚሰራው በማሰብ ብቻ ነው። የሚረካውም በዚሁ ብቻ ነው ተፈጥሮ ስለሆነ። የደስታ ማጣት ደግሞ ምክንያታዊ አለመሆን ኢራሽናሊቲ ነው፣ ከራስ ጋር መጣላት ነው። አንድ ሰው ፍጹም ምክንያታዊ ኢራሽናል ሊሆን አይችልም። ነገር ግን በኢራሽናል አቋሙ ከጸና ኢራሽናል የሆነውን እምነቱን ራሽናላይዝ በማድረግ ብቻ ነው ለመኖር የሚችለው። እንግዲህ ተመልከቱ፣ ራሽናላይዝ በማድረግ ነው።
ራሽናላይዝ ማድረግ ማለት ትክክል ነው ብሎ ምክንያት እያስቀመጠ ራሽናላይዝ ራሽናል ለመሆን እየሞከረ ነው ያልኩት። በዚህ ምክንያት ቅራኔ ውስጥ ይገባል። የደስታ ማጣት ወይም የመረበሽ ምክንያት ቅራኔ ኮንትራዲክሽን ነው። የማይታረቁትን አስታርቆ ለመሄድ መሞከር ነው። ማለትም ኢራሽናል እና ራሽናል ነገሮችን ለማስታረቅ መሞከር ነው። እያንዳንዷ ያለ ምክንያት የተቀበላትን እምነት ራሽናላይዝ ለማድረግ የሚሞክረው ለምንድን ነው? ያመንኩት በዚህ በዚህ ምክንያት ነው የሚል የህሊናውን ጥያቄ በዚህ ነው በዚህ ነው ምክንያት ለመስጠት የሚፈልገው ለምንድን ነው? ከራሽናሊቲ ውጭ መኖር ስለማይችል ህይወት ራሽናሊቲ ነች ያልኩት ለዚህ ነው። የፈለገ ኢራሽናል እምነትን ኢራሽናል ነው ብሎ ዝም ብሎ ተቀብሎት አይልም። ምክንያታዊ ለማድረግ ለምን እንዳመነ ራሱን ለማሳመን የሚፈጥራቸው ምክንያቶች አሉ። ራሽናሊቲ ማለት ይሄ ነው። የሐሰት ቢሆንም ምክንያቱም ህሊናው ምክንያትን ይፈልጋል፣ አሳማኝ ምክንያትን ይፈልጋል። በዚህ ምክንያት ሰዎች በመጀመሪያ የተቀበሉትን ኢራሽናል እምነት ትክክል መሆኑን ለማሳመን ሌላ ኢራሽናል እምነት በምክንያትነት ይደርቡበታል፣ እንደ ምክንያት አድርገው። ምክንያቱም ኢራሽናሊቲ በራሱ እውነታውን አለመቀበል ስለሆነ ውስጣቸው በቅራኔ ይታመሳል። ስለሆነ በመጀመሪያ ቅራኔውን ራሱን አልቀበልም ብሎ ህሊናቸው ይታገላቸዋል እና ይህን ቅራኔ ማስታገስ አለባቸው፣ ማስታረቅ አለባቸው። ይህን ለማስታለቅ ምክንያት ሰምሃው ራሽናላይዝ ያደርጋሉ። በዚህ ምክንያት መታረቅ የማይችሉትን ለማታረቅ ሲፈልጉ ደስታ ማጣት፣ አለመርካትና ስጋት ሲኖርበት ደግሞ ራሱ ደስታ ማጣቱን ይክድና ደስተኛ ነኝ ብሎ ራሽናላይዝ ያደርጋል። ምክንያት ይሰጠዋል ራሱ ውስጡ እየተደበረ ደስተኛ ነኝ ብሎ ለራሱ ምክንያት ይሰጠዋል። ራሽናላይዝ ያደርገው ያለ ራሽናሊቲ መኖር አይቻልም ያልኩት ለዚህ ነው። በተቃራኒው ደስታ የሚሰጠውን ራሽናሊቲን ደግሞ አይቀበለውም፣ ደስታውን አይቀበልም። በዚህ ምክንያት ደስታውን ለማጥፋት አለመደሰቱን ለመጨመር ይታገላል፣ ያቅተዋል እና መልሶ ራሽናል ለመሆን ይሞክራል። ለምሳሌ በጭፍን የተቀበለውን እምነት ራሽናላይዝ ለማድረግ ሲሞክርና የተሳካ ሲመስለው ደስ ይለዋል። ስለሆነም የደስታ ምንጭ ኢራሽናሊቲ ብቻ ነው ይላል። ይሁንና ሰዎች ራሽናላይዝ በማድረግ ቅራኔን ቋሚ መገለጫቸው ስለሚያደርጉት የደስታቸው ማጣት የራሳቸው ኢራሽናሊቲ ሆኖ ሳለ ይህ የኢራሽናሊቲው ራሽናላይዝ ይህ ኢራሽናሊቲ ራሽናላይዝ ሲያደርግ ምክንያቱ ውጫዊ ነው ብሎ ያታልላቸዋል። አያችሁ፣ አሁንም ምክንያቱ ውጫዊ ነው ብሎ ራሽናላይዝ ነው የሚያደርገው። ምክንያት ነው የሰው ልጅ ማን እንደሚቀበለው የተሳሳተ ምክንያት ነው። ግን ያለ ምክንያት የሰው ልጅ መኖር አይችልም። እናም ሌላውን ሰው የእነሱ ተገዢ በማድረግ ያንን የደስታቸው ማጣት ምክንያት የሆኑ በማጥፋት ደስተኛ የሚሆን ይመስላቸውና ይሞክሩታል። ግን እጩይ ማድረግ ኤክስተርናላይዜሽን ማድረግ ዋናው ምክንያት ስለሆነ የሚፈልጉትን አያገኙም። ለምሳሌ ሪዝን አይሰራም የሚል ዝም ብሎ ሪዝን አይሰራም አይልም። ሪዝን አለመስራቱን ጀስቲፋይ ለማድረግ ምክንያት ሪዝን ያቀርባል። ስለዚህ ምክንያት ሲያቀርብ ራሱ ሪዝን አይሰራም ያለውን አቋሙን ዲፊት አደረገው ማለት ነው። እና ምክንያት ያቀርብልኛል፣ ምክንያቱን ከተቀበልኩት ይህ በራሱ የእሱ ምክንያት ራይዘን አይሰራም የሚለውን ምክንያት ከተቀበልኩት ራሽናሊቲ ሪዝን መስራቱ ማረጋገጫ ነው። የራሱን ሪዝን አይሰራም የሚለውን አሴርሽን የሚያፈርስበት ነው። አንድ ጋት ምክንያት ሳያቀርብ ሰው መንቀሳቀስ አይችልም። ራሽናላይዜሽን ያልኩት ያቀረበውን ምክንያት ካልተቀበልኩት ደግሞ ያልተቀበልኩት ያቀረበው ጀስቲፊኬሽን የተሳሳተ ምክንያት ስለሆነ ነው ማለት ነው። የተሳሳተ ምክንያት ያለ ምክንያት አለ የተሳሳተ ምክንያት ነው ብዬ ነው። ግን ምክንያት ለማድረግ ነው የሚፈልገው። ስለሆነም አንድ ጋት ምክንያት ሳያቀርብ ወይም ምክንያታዊ ለመሆን ሳይሞክር ሰው ሊኖር አይችልም። ይሁንና በመጀመሪያ ያለ ምክንያት በዋነኛነት በፍርሃት የተቀበለውን እምነት ወይም አሳሰብ እንዲቆይ እንግዲህ ምን ያደርጋል? ራሽናላይዜሽን ውስጥ ይገባል። ራሱ በማታለል እስከተሳካለ ድረስ የውሸት ደስተኛ የሆነ ይመስለዋል። ማታለሉን ሲያውቅ ግን እንደገና ደስታውን ያጣል። እናም ሰዎች መጀመሪያ ዘግተው ይጀምሩና ማለትም እውነታውን በመካድ የሆነ እምነት ተቀብለው ይጀምሩና ከዛ በኋላ ያንን ክህደታቸውን ጀስቲፋይ ለማድረግ በመሞከር ጊዜያቸውን ያባክናሉ። ራሽናላይዝ ለማድረግ በመሞከር ምክንያት ያለው ያንን እምነት ትክክል መሆኑን ለራሳቸው ሊና ለማሳመን የተለያዩ ምክንያት የሚባሉ ነገሮችን ያቀርባሉ። የሰው ልጅ ያለ ምክንያት ሊኖር ስለማይችል ነው። የተሳሳተ ምክንያት ደስታን አይሰጥህም። ትክክለኛ ምክንያት ነው ደስታ የሚሰጥህ። ያለ ምክንያት ግን መኖር አትችልም። የተሳሳተ እምነት የበለጠ እየጎዳ ነው የሚሄደው። ስለዚህ ያለ ምክንያት የሰው ልጅ ሊኖር አይችልም።
ጥያቄው ምክንያቱ ትክክል ነው አይደለም ነው። እነዚህ ሰዎች ራሽናል ከሆነ ሰው ጋር ሲነጋገሩና ሲወያዩ ደስታ የሚያገኙት ምክንያቱም ራሽናል ስለሚያደርጋቸው ነው። ይሁንና ደስታቸው የሚመሰረተው በራሽናሊቲያቸው ደረጃ ወይም ራሳቸውን ራሽናል ባደረጉት ልክ ነው። ቀደም ብዬም እንዳልኩት ከተወሰነ በላይ ሲሄዱ ደስታ እንዳለ ቢሰማቸውም ቴምፕትድ ቢሆኑ ኢራሽናል የሆነው ፍርሃታቸው በኋላ እንዴት ሆናል ብሎ ያስፈራራቸውና ለዚያ ተሸንፈው እንደገና ሲያጣጥሙት የነበረውን ደስታ ያጡታል። ሌላው የእርካታ ማጣት መንስኤውና ምንጩ ፍርሃት ወይም ስንፍና ነው የሚል የጻፍኩት ደግሞ እንደሚከተለው ነው። ህይወት የምትረካው ደስ የሚል ሳትፈራና ሳትሰንፍ ስትኖር ነው። የዚህ ተቃራኒ እርካታ ማጣት ሲሆን የዚህ ምክንያት ደግሞ ፍርሃት እና ስንፍና ናቸው። ሁለቱም ይመጋገባሉ። እነዚህን ስታስወግድ ደስታን ታገኛለህ። እነዚህን ካላስወገድክ ደስታ በእጅህ የማይገባ የሚያጓጓ ሁልጊዜ የማደርስበት ሆኖ በእርካታ ማጣት ይገለጻል። እርካታ የማጣው ለምንድን ነው የሚል ጥያቄ ያስነሳል። ለምን ለሚለው ጥያቄ የእርካታ ማጣት መንስኤውና ምንጩ ፍርሃት ወይም ስንፍና ናቸው። ከዚህ ውጭ አይደለም። የሰው ልጅ ግን ስንፍናንና ፍርሃትን ይዞ እርካታ ለማግኘት ይመኛል። የማይቻል ስለሆነም ለእርካታ ማጣቱ የተለያዩ ቅዠቶችን ይፈጥራል። እነዚህን እውነተኛው ምክንያቶቹን ትቶ እናም ውጫዊ ያደርገዋል። የዚህ የሆነ ውጫዊ አካል የነጠቀው ይመስለዋል። እናም እሱን ለማሸነፍ ወይም ለማባበል የማይፈነቅለው ድንጋይ የለም። እናም ሰው ግን መኖርና መምረጥ ስላለበት እና ማድረግ ስላለበት የሆነ ነገር ማድረጉ አይቀርም። ይሄ ምርጫ አይደለም። ምርጫው ምን ላድርግ ነው እንጂ አለመምረጥና ምርጫውን አለመፈጸም አይችልም። ስለሆነም ወደ ስራ ወደ ተግባር ይገባል። ሰው ስንፍናን ቢፈልግም በስንፍና ግን መኖር አይችልም። ይሁንና ጥረቱ ስራው ሳይሰንፍ የሚሰራው ስራ ፍርሃቱን የሚመግብ ወይም ጀስቲፋይ ለማድረግ የሚውል ይሁንና ፍርሃቱን ድፍረትና ጥረት የፍርሃትና የስንፍና ተቃራኒዎች ተጣምረው ሊያገኘው ይችል የነበረውን እርካታ ድፍረትና ጥረት ሁለቱ ናቸው እንግዲህ የፍርሃትና የስንፍና ተቃራኒዎች ሁለቱንም በተወገደ መልኩ ቢሰራ ሊያገኝ የነበረውን እርካታ ነገር ግን እንትን ጥሮ ሰርቶ ግን ፈርቶ ነገር ግን በጥረት ብቻ ደስታን ለማግኘት ይፈልጋል፣ ይታጠራል፣ አይደርስበትም፣ አይሳካለትም። የበለጠ ፍርሃቱን ጀስቲፋይ የሚያደርግ ይሆንና በመፍራቱ ሊያገኘው የማይችለውን ደስታ ርቆት ይቀራል። በሌላ በኩል ያንን የጨለመውን የሚያስፈራውን ነገር በመድፈር ነገር ግን ስንፍናውን ጠብቆ ማለትም ስንፍናውን ጀስቲፋይ ለማድረግ ይሞክራል። እናም በጀብደኝነት የሆነ ነገር ሲሞክር ማለትም አእምሮን ባለማሰራት ስለሆነም ለስንፍናው ግብዓት ያገኛል። ነገር ግን ስንፍና ስላለ አእምሮን በደንብ ስላላሰራው በጀብደኝነት የሆነ ነገር ቢሰራም ባለመስለፍ የሚገኘውን ግብ ሊያገኘው አይችልም። እናም በድካም በጥረት ሳይሰንፍ ሊያገኘው የነበረውን ደስታ በፍርሃቱ መልሶ ይነጥቀዋል። በጀብደኝነት ሊያገኘው የነበረውን ደስታ በስንፍናው መልሶ ይነጥቀዋል። እናም ሲታትር ቢውል ደስታን ሊያጣጥም አይችልም። አልፎ አልፎ ሁለቱ ተገጣጥመው ማለትም ድፍረት እና ጥረት ማለትም ፍርሃት የሌለበት እና ድካም ስንፍና የሌለበት ተገጣጥመው ደስ ሊለው ይችላል። ይሁንና ሁለቱንም ይዞ አይዘልቅም። ስለሚፈራ ወይም ስለሚሰንፍ አንዱን ወይም ሁለቱን ይጥለዋል። ከዚህ በላይ ደግሞ ፍርሃቱና ስንፍናውን የደስታ ማጣቱ ምክንያት መሆናቸውን ስለማይቀበል የእርካታው መለኪያን ውጫዊ ያደርገዋል። የሆነ ከውጭ የሚያገኘው ነገር ያደርገዋል። በዚህ ምክንያት ፍርሃቱንና ስንፍናውን ከማስወገድ ይልቅ ይህንን ከውጭ እርካታ ምንጭ ነው የሚለውን ሲያሳድድ ይቆይና አገኘሁት ብሎ ሲቆጣጠረው ለመጀመሪያ ጊዜ እንደ ድረግ ቢያሳስተውም የሚፈልገውን እርካታ ሳያገኘው ይቀራል። እርካታ ተፈጥሯዊ ነው። ባለመፍራትና በምክንያታዊነት በመስራት ብቻ የሚገኝ ነው። በጀብደኝነት መሞከር እርካታ አያመጣም። ደስታ ምንጩ አእምሮን ያለ ገደብ በማሳተፍ ነው። እናም የምትፈልገውን ነገር ለማግኘት በደንብ ማሰብ፣ ማውጠጠን፣ እንዴት እደርሳለሁ ብለህ ዘዴና ብልሃትን መፍጠር አለብን። ዘዴና ብልሃት በደንብ በማሰብ ብቻ የሚመጡ ናቸው። ነገር ግን ያለማሰብ ፍላጎትን ለማሳካት በጀብደኝነት ብትንቀሳቀስ አንደኛ የምትፈልገው አይሳካልን። በሆነ አጋጣሚ የፈለግከው ነገር እጅ ቢገባ ምክንያታዊ ሆነ በአእምሮ ሰርተህ ስላላገኘኸው የእርካታ ምንጭ ምክንያታዊ ስለሆነ እርካታ አታገኘ። በሌላ በኩል የምትፈልገውን ነገር ደፍረ ለማግኘት ከመሞከር ይልቅ እሱን ፍላጎትን ለማጥፋት ስትደክም ብትውል ምናልባት ፍላጎትን ብታጠፋው ፍርሃትን ጀስቲፋይ ስላደረግ አትረካም። አሁንም ፍርሃትህ አብሮ አለ።
ስለሆነም የአንድ ስራ ግብ የስኬት መገለጫ የሚሆነው እሱ ላይ ደርሳለሁ ብለህ ያቀድክ ስለሆነ ነው። በራሱ የእርካታ ምክንያት የሆኑትን ድፍረትና ጠንክሮ መስራት መጎተቻ ፎከስ ይሰጣል። የሆነ እቅድ ስታቅድ እንጂ እሱ በራሱ እቅዱ የእርካታ መንስኤ አይደለም። ልክ ስታገኘው፣ እቅድን ስታሳካ በቃ ታቆማለህ ማለት። አሁን ደግሞ አዲስ ነገር ትፈልጋለህ። አዲስ ግብ፣ አዲስ እቅድ ያስፈልጋል። ለህይወት ፎከስ ለመስጠት ማለት ነው። ለኑሮ ፎከስ ለመስጠት ነው። ህይወት ጥረት ነች። ነገር ግን ደግሞ ከፍርሃት የጸዳች እውነትን ለማየት የማትፈራ ጥረት ነች። ሰዎች በተወሰነ መልኩ ምክንያታዊ ሆነው በመስራት የሚያገኙት እርካታ አለ። አሁን ምክንያታዊ ስትሆን አእምሮን ስታሰራው ትረካለህ። ይሁንና ጫፉ ጋር ሲደርሱ የእርካታቸው እንደገና ወደ አለመርካት ይለወጣል። እናም በምክንያታዊነት በማሳለፍ ያገኙትን እርካታ ዋጋ ቢስ ያደርጉታል። ምክንያታዊነትን በመተው ማለት ነው። አላወቁም እንጂ ህይወታቸውን የሚያቆየው የዚህ ዓለም ፈተና እንዲቋቋሙ ብርታትና ምሰሶ የሚሆናቸው ይኸው ምክንያታዊነት ነው። ተስፋ ይሰጣቸዋል። ግን የእርካታቸው መገለጫ ውጫዊ ነገር ያንን የመጨረሻውን ግብ ያሉት በማድረጋቸው ያንን ውጫዊ ነገር በማንኛውም ነገር ካገኘሁት እረካለሁ ብለው ስለሚያስቡ መንገዳቸውን ይሰጣሉ። እናም ለማግኘት የደከሙበትን ያንን ወርቃማ የማሰብና የመመርመር ጊዜን እንደ ድካምና ልፋት ውጤት እንደሌለው አድርገው ይቆጥሩታል። በዚያን ጊዜ ያገኙትን እርካታና ደስታ ከግምት ሳያስገቡት ይረሱትና በግቧ ላይ ብቻ ይንጠለጠሉና ያንን ያሳለፉትን የመመርመር የማሰብ ጊዜ እንደ ድካም አድርገው ይቆጥሩታል። በተለይም ደግሞ ምክንያታዊ ካልሆኑ ማለትም በስንፍና በአቋራጭ ለማግኘት ከሞከሩ በሂደቱም እርካታ ስለማይኖርና ደስታ የሌለው ድካም ስለሚሆን ከሁሉም ያጡ ስለመሆናቸው ደግሞ ይሰማቸዋል። እናም ለእነሱ በህይወት ሙሉ እርካታ አግኝቶ መኖር የማይደረስበት ሊደረስበት የማይችል አድርጎ ይወስዱትና ተስፋ ቆርጦ ይቀራሉ። ነገር ግን ሰው ተስፋ ቆርጦ መቀመጥ አይችልም። አክቲንግ ማን ነው? ያንን ውጤት የሌለውን በመጨረሻ ዲዛፖይንት የሚያደርገው መሆኑን ውስጡ እያወቀ አሁንም መንቀሳቀሱ አይቀርም። ህይወት እረፍት አትሰጥም። ሰው ከራሱ ሊያመልጥ አይችልም። ጠቢቡ ሰለሞን በድካም ደስ ከሚል በቀር ሁሉም ነገር ከንቱ ነው ብሏል። ግን ሰዎች አይናቸው ታውሯል፣ ጆሯቸው ደንቁሯል። ለነገሩ መፍትሄው ውስጣቸውን ማዳመጥ ነበር። እናም በማጠቃለያው እነዚህ ስንፍናና ፍርሃት እየተመጋገቡ ሰውን እርካታ ሰጥተውት እንዲሁም ለእርካታ ማጣቱ እነሱ ራሳቸው ነው ሳለ ሰው ሌላ ሰበብ እየፈጠረ ህይወቱን በከንቱ እንዲመራ እያደረጉት፣ ይሄ ደግሞ በማይፈሩትና በማይሰንፉት የተገኘው ደስታና እርካታ እያስቀናቸው ያንን ደስተኛ ነው የሚገምቱትን በማሸነፍ ደስታ እንደሚያገኙ እያታለላቸው ከንቱ ህይወትን ይመራሉ። ለዛሬው እንግዲህ በዚሁ አቆማለሁ። አመሰግናለሁ።